ፋሽስቱ የአብይ አህመድ ቡድን ረሃብን እንደ ጦር መሳሪያ በመጠቀም የትግራይ ህዝብ የሚበላው አጥቶ በረሃብ እንዲያልቅ ለማድረግ እርዳታ የሚገባባቸው መንገዶችን በመዝጋት እንዲሁም ሰብአዊ እርዳታ ከፖለቲካ ጋር በማያያዝ እየሄደበት ያለውን መንገድ በተደጋጋሚ ከፍተኛው ግዘትና ተቃውሞ ሲደርስበት ታይቷል። ይህም ብቻ ሳይሆን በተለያየ መንገድ በጫና ወደ ትግራይ የገባው ጥቂት የሰብአዊ እርዳታ አቅርቦትም ቢሆን ወደ እርዳታ ፈላጊው ህዝብ እንዳይደርስ ነዳጅን በመከልከል እርዳታው መጋዘን ቀይሮ መቀለ እንዲከማች ተደርጓል። ይህንን በተመለከተ የትግራይ መንግስት አመራሮች በተለያዩ ጊዜያት መግለጫ ሲሰጡና ነዳጅ የመከልከሉ ሴራ እንዲቆም ሲጠይቁ ተሰምተዋል። ካውዚ ተጻዕነን ናውዚ መቀለ ይመጻለዋ ከመቀለ ነው ወራህት ግድን ጽዕንካ ተጓዓሰለ ከጽዕንካ ተጓዓሰን ከአነዳ ደርከድል መኪኖቹ እርዳታ ጭነው ወደ መቀለ ይመጣሉ። ከዚህም እርዳታው ወደ ወረዳዎች መጓጓዝ አለበት። ለዚህ ደግሞ ነዳጅ ያስፈልጋል። የአብይ ቡድን ነዳጅ ባለመፍቀዱና ነዳጅ የሚያቀርቡ ለጋሽ ድርጅቶችም ፍቃድ ማግኘት ባለመቻላቸው እርዳታው ቢመጣም በመቀለ መጋዘኖች ላይ ነው እየተከማቸ ያለው። በዚህም በከፍተኛ የረሃብ አደጋ ውስጥ ያለው ህዝባችንን መታደግ አልቻልንም። እርዳታው ከአዳማ ከሰመራ መጥቶ መቀለ ነው የተከማቸው። መጋዘን ነው የቀየረው። ስለዚህ ከሰመራ መጥቶ ከሆነ ከአዳማ መጥቶ ከሆነ ያው ዚስቶሪ ቀይር ዘሎ አዳማ ያለ መጋዘን ወደ መቀለ ስለተቀየረ ያቀርም ይባል ቆላተን በእኔ ያለ ሰፈር ያለ ተረጂ ጋ መድረስ ስካልቻረ ድረስ ትርጉም የለው። አሁን መድረስ ያልቻለበት ምክንያት እዚህ ካሉት የተመድ ተቋማት ስንፍና ጋር ተያይዞ ቢሆን ኖሮ አንድ ነገር ነው። ራሳቸው በራሳቸው ወጪ ከፍለው ጭምር ሊያስገቡት የሚፈልጉት ነዳጅ በመከልከል ጭምር ነው ይሄ ነገር እየተፈጠረ ያለው። በስንት ጫና ደግሞ ወደ ተግባር ሲመጣ እህሉ በተጠበቀው ልክና በትግራይ ህዝብ ችግር ልክ ባይሆንም በመጠኑ እየገባ ነው ያለው። የገባውንም ወደ አርሶ አደሩ እንዳይደርስ ወደ ህዝባችን እንዳይደርስ ነዳጅ ከልክለዋል። መቀሌ ላይ ቢከመር ምን ትርጉም አለው? የትግራይ ህዝብ መቀሌ ውስጥ ብቻ አይደለም ያለው፣ በየወረዳው በየቀበሌው በየቦታው ነው ያለው። ፋሽስት ቡድኑ ግን ለህዝብ ደንታ የሌለው ስለ ስልጣኑ ብቻ የሚጨነቅ ቡድን በመሆኑ የትግራይ ህዝብ በረሃብ እንዲረግፍ በቂ የሰብአዊ እርዳታ እንዳይገባ መከልከሉ ሳያንስ መሬት ላይ የሌሉ የማደናገሪያ አጀንዳዎችን በመፍጠር በትግራይ ህዝብ ስቃይ ሲቀልል ተሰምቷል። ወደ ትግራይ ያልገባውን የነዳጅ መጠን ገብቷል። ከዚያም ባለፉት ሳምንታት በየወሩ 2 ሚሊዮን ሊትር ነዳጅ ወደ ትግራይ እንዲገባ ተስማምቻለሁ በማለት ዓለምን ለማታለል የሞከረበት ሂደት ማንሳት ይቻላል። ይህንን ተከትለውም የትግራይ መንግስት አመራሮች ፋሽስት ቡድኑ የዓለም አቀፍ ማህበረሰብ ለማታለል የሚጠቀምበት ስልት ስለመሆኑና ይህም በቃ ሊሉ እንደሚገባ ተናግረው ነበር። ለዲፕሎማቲክ ጠቀሜታ ካልሆነ በስተቀር ለዲፕሎማሲ ጠቀሜታ ካልሆነ በስተቀር ለሚዲያ ጠቀሜታ ካልሆነ በስተቀር ለሚዲያ ፍጆታ ካልሆነ በስተቀር ከልቡ የተረጆችን ችግር ለመፍታት አስበው ያደረገ ነው የሚል እምነት እንዳንይዝ ነው የሚያደርገ። ሁሉም በማደናገርም በማውገርገርም ለዕለቱ ለዛሬ የሚሆን ለአውሎ የሚያሳድር ካለ ወይም ከአንድ ሰዓት ወደ ለኛው ሰዓት ለመሸጋገር ይጠቅመኛል የሚለው ነገር ከመጠቀም ወደ ኋላ የሚል ኃይል አይደለም። የዚህ ቡድን ነዳጅን በመከልከል የገባው ሰብአዊ እርዳታ ወደ ህዝብ እንዳይደርስ የማድረግ ሴራ ዓለም አቀፉ ማህበረሰብ እየተቃወመና በቂ ነዳጅና የሰብአዊ እርዳታ አቅርቦት ወደ ትግራይ እንዲገባ በተደጋጋሚ እየጠየቀ ይገኛል።